ኮላሹ በረከት ሰሞኑ ታደሰ ጠቅሹ ወና ጎበዝ የጊዜ እንጂ የሰው የለው ጀግና አረ ዛሬ አረ ይሁና ምን እንደምን ማን እንደምን ማን ይሁናማ አማይ ወሎአን ወበዛ አማይ ወሎ አማይ ወሎ ወበዛ አማይ ሊያደር ነው አማይ ወሎ ወበዛ አማይ ወሎ አሞኝ ውሎ ጎበዛ አሞኝ ሊያድር ነው ወይ? እየሰርቶ መብላት ጤና ላይ ሆነ ወይ? አረ ዛሌ አረ ግን ነበር እንደምን ማን እንደምን ማን እናማ ያነን የትግራይ ኃይሌ አረ ግን አራና በረከት ጌታቸው ረዳን ያነን ደደብ ጽዮን እቺን ደብረ ጽዮን አይደለም ያነን ደደብ ጽዮን ጌታቸው ረዳን አነነ ወርብርቆ ያን የትግራይ ኃይለና ነወር ብርቆ ህዝቡን ያስርቦታል እየሰረቁ አረዛሊ Mm-hmm.
አየናቸው ጎበዝ ገጥመና አየናቸው የጁንታን ሰራዊት ገጥመና አየናቸው የትግራይንም ጦር የወነገንም ጦር ገጥመና አየናቸው ለካስ ሩጫ ነው ያሰለጠኗቸው በለሊት ያ ትግራይ ወራሪ ቢገባ በለሊት መገን ደብረ ታቦር አድሮ ከመራቸው አንበሳ ነው ጋይንት አይ አትበለኝ ወልወለ አትበለኝ ሽዋነ አትበለኝ ወል አባረክ ግረፈው ነበር ስልጣናቸው አባረክ ግረፈው ገደለው ቀጥቀጠው ነበር ስልጣናቸው ዛሬ አይላንድ አንጠልጥለው እኛን ያንኮላሹ በረከት ሰሞኑ ታደሰ ጠቅሾ ወና ጎበዝ የጊዜ እንጂ የሰው የለው ጀግና አረ ዛሬ አረ ይሁና ምን ለምን ማን ይሁን ምን ማን ይሁናማ አሟይ ውሏን ጎበዛ አሟይ ውሎ አሟይ ውሎ ጎበዛ አሟይ ሊያደር ነው አሟይ ውሎ ጎበዛ አሟይ ውሎ አሞኝ ውሎ ጎበዛ አሞኝ ሊያድር ነው ወይ ይሄ ሰርቶ ማብላት ጤና ላይ ሆን ነው ወይ አረጃሊ ነገረግሪና ማን ደመን ማን ደመን ማን ነው
ያናን የሰግራሃሌ አረክ አራነ በረከት ጌታቸው ረዳን ያነን ደደብ ሲሆን እቸን ደብረ ጽዮን አይደለም ያነን ደደብ ሲሆን ጌታቸው ረዳን አነነ ወርብርቆ ያን የትግራይ ኃይለና ነወር ብርቆ ህዝቡን ያስርቦታል እየሰረቁ አረዛሊ አየናቸው ጎበዝ ገጥመን አየናቸው የጁንታን ሰራዊት ገጥመን አየናቸው የትግራይንም ጦር የወነገንም ጦር ገጥመን አየናቸው ለካስ ሩጫ ነው ያሰለጠኗቸው በለሊት ያ ትግራይ ወራሪ ቢገባ በለሊት መገን ደብረ ታቦር አድሮ ከመራቸው አንበሳ ነው ጋይንት አይ አትበለኝ ወልወነ አትበለኝ ሽዋነ